ተናስተልኝ እንደምን ከረማችሁ? ዛሬ በፊታችሁ የቀረብኩት ህዝብን አጽናኑ በመሪስ አንድ አጥር ያለ መልእክት ይዤ ነው። በትንቢተ ኢሳይያስ ምዕራፍ 40 ቁጥር 1 እና 2 ላይ አጽናኑ ህዝብን አጽናኑ ይላል አምላካችሁ። ለኢየሩሳሌም አለዝባችሁ ንገሯት አውጁላትም በባርነት ያገለገለችበት ዘመን አብቅቷል። የኃጢአቷም ዋጋ ተከፍሏል። ስለ ኃጢአቷ ሁሉ ከእግዚአብሔር እጅ ሁለት እጥፍ ተቀብላለች። በዚህ በተነበበው ክፍል አጽናኑ ህዝብን አጽናኑ የምለው ስሙ አጽናኝ የሆነው የሰማይና የምድር ፈጣሪ ቅዱስና ፍጹም የሆነው እግዚአብሔር ነው። በዚህ ክፍል ውስጥ ሁለት አስደናቂ ምዕራፎች እናያለን። የመጀመሪያው የምርኮ፣ የባርነት፣ የመከራ፣ የሰቆቃ፣ የጨለማ፣ የመጣልና በእግዚአብሔር የመረሳት ምዕራፍ መዘጋቱ ሲሆን፣ ሁለተኛው ደግሞ የቅጣትና የመከራ ዘመን አልፎ የመጽናናት፣ የምረት፣ የፈውስ፣ የበረከት፣ የጸጥታ፣ የምስጋናና የብልጽግና አዲስ ምዕራፍ መከፈቱን የሚያበስር ነው። የእስራኤል ሕዝብ በታሪኩ በብዙ በጨለማ በውርቀት በውርደትና በባርነት ዘመን በባዕድ ምድር ተንከራቷል። ብዙ ዋጋ የሚያስከፍል መንፈሳዊ ክስረትም ደርሶበታል። ይህም የሆነበት ምክንያት እግዚአብሔርን ካለመስማት፣ በራሱ ሐሳብና ፈቃድ በመነዳት እግዚአብሔርን በሚያሳዝንና በሚያስቆጣ መልኩ በኃጢአትና በጣዖት አምልኮ ተይዞ ጀርባው ለፈጣሪው ስለሚሰጥ ነው። ያ መንገድ ግን የማዋጣ መሆኑን ሊያስጠነቅቅ የዘላለም እግዚአብሔር ነቢያቶችን መልሶ መላልሶ ይልክላቸው ነበር። የእስራኤል ሕዝብ ግን በታሪኩ እንደምናየው ከአመፁና ከጣዖቱ የተነሳ በሙሉ ልቡ ወደ እግዚአብሔር መመለስ አልቻለም። ያ ደግሞ እግዚአብሔርን እጅግ ስለሚያስቆጣው ለጠላት እጅ አሳልፎ እንዲሰጠው አስገድዶታል። ለጠላት እጅ መሰጠት ጠላት ያዋርዳል፣ ጠላት ይጨቁናል፣ ጠላት አይራራም፣ ጠላት ያሰቃያል፣ በቁመና ይቀብራል። የኃጢአት አምልኮና የጣዖት አምልኮና እግዚአብሔርን አለመታዘዝ ለዛሬ ሆነ ለዘላለም ውድ ዋጋ የሚያስከፍል ነው። ያ ሁሉ ሆኖ ግን የዘላለም አምላክ ምንጊዜ ምሕረተኛ ስለሆነ ሲጠፉ ይፈልጋቸዋል፣ ሲያጠፉ ይገስጻቸዋል፣ ሲቆስሉ ያክማቸዋል፣ ሲጮሁ ይሰማቸዋል፣ ሲመለሱ ይቀበላቸዋል፣ ሲናዘዙ ይምራቸዋል፣ ሲወርቁ ደግሞ ያነሳቸዋል። ከዛም አልፎ ሕዝብ ብሎ በቁልምጫ ስም ይጠራቸዋል። እንዴት ያለ እግዚአብሔር ነው! የሰራዊት ጌታ እግዚአብሔር ሕዝብ ብሎ ለሚጠራው ሕዝብ በታሪኩ አንድ ምዕራፍ የዋይታው የእልቅቱ የመንከራተቱ ዘመን አልፎለት አዲስ የሚያጽናና መልእክት መጣለት። ይኸውም ሕዝብን አጽናኑ፣ ሕዝብን አጽናኑ የሚል ዜና መጣ ማለት ነው። ይህ መልእክት የሐዘን ሳይሆን የመጽናናት፣ የመበታተን ሳይሆን የመሰባሰብ፣ የውርቀት ሳይሆን የመነሳት፣
የሞት ሳይሆን የትንሳኤ፣ የውርደት ሳይሆን የክብር፣ የጨለማ ሳይሆን የብርሃን ነው። ይህ አዲሱ ምዕራፍ አሮጌውን የህይወታቸውን ታሪክ የሚተካ ምዕራፍ ስለሆነ ልዩ ቃና አለው። ስለሆነም ይህ ምዕራፍ የምሕረት፣ የንስሐ፣ የፈውስ፣ የመመለስ፣ የመንጻት እንዲሁም የጉብኝት ምዕራፍ ነው። ታዲያ በዚህ በተከፈተው አዲሱ ምዕራፍ መደረግ ያለበት ምንድር ነው? መደረግ ያለበት ቀጥሎ ያለው በኢሳይያስ ምዕራፍ 40 ከቁጥር 3 እስከ 5 ላይ ያለው ይሆናል። የአዋጅ ነጋሪ ድምፅ እንዲህ ይላል፣ የእግዚአብሔርን መንገድ በምድረ በዳ አዘጋጁ፣ የአምላካችን አውራ ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍላል፣ ተራራውና ኮረብታ ሁሉ ዝቅ ይላል። ወጣ ገባው ምድር ይስተካከላል፣ ስርጓቁጡ ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሰው ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯልና። ይህ ክፍል የሚያመለክተው በእውነተኛ ልብ ወደ ጌታ መመለስንና ሊገለጥ ያለውን የጌታን ክብር በንስሐ ልብ መጠበቅ እንደሚገባ ነው። በእውነተኛ ንስሐ ወደ እግዚአብሔር መመለስ ማለት በሕይወታቸው ያለውን እግዚአብሔር የማይከበርበትን ጣዖታትን ማስወገድ፣ በደሊንና አጸያፊ የሆነውን ነገር ሁሉ መናቅ፣ ከፍ ያለው ዝቅ ብሎ ዝቅ ያለው ከፍ ብሎ መቀባበል መቻል፣ እንዲሁም በእግዚአብሔር ፍቅር፣ በእግዚአብሔር ፍርሃት፣ በእግዚአብሔር እውነት መመላለስ ነው። እያንዳንዱ ዜጋ አይኑን ወደ እግዚአብሔር በማንሳት ሕይወቱን ከጣዖት ማራቅ፣ ጓዳውን ማጽዳት፣ ከኃጢአት እስራት መፈታት፣ ከበደሉ መመለስ ይኖርበታል። ኃጢአትና ጣዖትን በተመለከተ እግዚአብሔር ጻድቅ አምላክ ስለሆነ ከመቅጣት ወደ ኋላ አይመለስም። በቤታችሁ በጓዳችሁ ጣዖት ያላችሁ ተጠንቀቁ። በመሰረቱ ይህ መልእክት የመጣው ለእስራኤል ልጆች ነው። ሆኖም የተጻፈው ሁሉ ለትምህርታችን ስለተጻፈ የእግዚአብሔር ቃል የማያልፍ ሁሉንም የምናገር ስለሆነ ለሚያነቡት ሁሉ ዛሬም መልእክት አለው፣ ማስጠንቀቂያ አለው፣ ምሕረት አለው፣ ፈውስ አለው፣ መንገድ አለው። በትንቢተ ኢሳይያስ ምዕራፍ 30 ቁጥር 26 ላይ እግዚአብሔር የሕዝቡን ስብራት ሲጠግን ያቆሰለውንም ሲፈውስ ጨረቃ እንደ ፀሐይ ታበራለች፣ የፀሐይም ብርሃን እንደ ሰበት ቀን ብርሃን ሰበት እጥፍ ይደምቃል ይላል። ዛሬ የእግዚአብሔር ቃል ለእኔና ለእናንተ ለእኛ ለኢትዮጵያውያን ሆነ ለኤርትራውያን ምን እያለን ነው? ለእኛም የእግዚአብሔር ምሕረቱና ፈውሱ የሚያስፈልገንንና ከቃሉ ለእውነተኛ ፈውስ መመሪያ መቀበል በጣም ተገቢ ነው። አሁንም በብዙ ውጣ ውረድ ውስጥ እያለፈ ላለ ሕዝባችን የሚያስፈልገው የመጽናናት መልእክት ነው። እግዚአብሔር በቃል ውስጥ ሕዝቤን አጽናኑ ሲል በምን ማጽናናት እንደምንችል ጥቂት ነጥቦችን እንመለከታለን። በክርስቶስ ኢየሱስ የተገለጠውን የእግዚአብሔር መንግስት ብናስቀድም፣ አጽናኙ የእግዚአብሔር መንፈስ ከኛ ጋር ይሆናል። ቀጥሎ የምንዘረዝራቸው ልብ ብናደርግ መጽናናታችን በደጅ ነው። ስለሆነም አስቀድመን የእግዚአብሔር መንግስት ፈቃዱንና ጽድቁን ብንፈልግ ሌላ ሁሉ ይከተላል።
ይኸውም አንደኛ የእግዚአብሔርን ሐሳብና ፈቃድ ብናስቀድም የእግዚአብሔርን ሐሳብና ፈቃድ ብናስቀድም በፊታችን ያለውን ዘመን ትኩር ብለን ብንመለከት ልብ አድርገን ብናጠነው እጅግ ብሩህ እጅግ አስደሳች በመሆኑ ሊሆን ያለው በቀላሉ የሚገመት አይደለም። ይሄ የምስራች ቃል። ሁለተኛ በምድራችን የተለመደው መነታረክ አቁመን ትኩረታችንን በሁኔታ ላይ ሳይሆን በስራ ላይ ብናውል በእርግጥ ላይ እንጂ ታች አንሆንም። የምንይዘው ሁሉ ይባረካል። ሆኖም ለማንኛውም እንቅስቃሴ የስራ ሞራል፣ የኃላፊነት ሞራል፣ የታማኝነት ሞራል ስለምጎለን ህዝባችንን ምድራችንን ስለምጎል በአስተሳሰባችንና በአመለካከታችን መለወጥ ይኖርብናል። ወገኖቼ በምድራችን ያለው የእድገት እድል የመበልጸግ እድል ለታታሪዎችና ለትጉዎች በቀላሉ የሚገመት አይደለም። እጅግ እጅግ ትልቅ የሚያስደንቅ ነው። ነገር ግን ካልጣርን ካልሰራን ካልተጋን በማስተዋል ካልተመላለስ ምንም ለውጥ ልናመጣ አንችልም። ስለዚህ ነገር ግን በምድርቷ ላይ ያለው ነገር ያለው ምንጭ እጅግ ብዙ ነውና ተግተን እንስራ። ሶስተኛ ከእድገት በፊት ግን ለዘመናት ማሰናከያ የሆኑብንን ታሪካዊ ጥላቻችንን ቅናታችንን ንቀታችንን ለአንዴና ለዘላለም በንስሐ መቅበር ይኖርብናል። ያ ምን ማለት ነው? ከልብ እንታረቅ፣ አንዱ በሌላው ፊት በፍቅርና በትህትና እንመላለስ። በዚህ መንገድ እግዚአብሔር ፈዋሽ ነውና ይፈውሰናል። ትንቢተ ኤርምያስ ምዕራፍ 30 ቁጥር 17 ላይ አንተን ግን መልሼ ጤናኛ አደርግሃለሁ ቁስልህንም እፈውሳለሁ ይላል እግዚአብሔር ብሎ ይናገራል። አስደናቂ አይደለም? እግዚአብሔር የምድራችንን ቁስል፣ የህዝባችንን ቁስል፣ የውስጣችንን ቁስል በጉረቤት በሀገሪቷ በተለያየ ብሔር ብሔረሰብ የመጣውን በምድራችን ላይ የመጣውን ጥላቻ የመጣውን መዓት የመጣውን መርገም ይህንን ጥላቻ ምን ማድረግ አለብን? አሁን እኛ ፊት ለፊት ተገናኝተን ይሄንን ጥላቻ ማስወገድ ይኖርብናል። ይሄ እጅግ አስፈላጊ ስለሆነ ስለዚህ እግዚአብሔር በዛን ጊዜ ይፈውሰናል። እግዚአብሔር የሚፈውስ አምላክ ነው። ይፈውሳችኋለሁ ብሎ ይለምነናል። ይፈውሳል እግዚአብሔር። አራተኛ በመገፋፋት ቁጣ፣ ጥላቻ ያለኔ ማናለ በማለት ጎራ እየፈጠሩ ምድርቷ መቀራመጥ ይቁም። ኢትዮጵያ አንድ ናት፣ እሷም የኢትዮጵያውያን ሁሉ ናት። አንድ ቀን በእግዚአብሔር እርዳታ የክልል አስተሳሰብ መርዝና የብሔር ፖለቲካ ከምድራችን ላይ ለዘላለም ይነቀላል ብዬ አምናለሁ። ይሄ በሽታ ነው። ይሄ መርገም ነው። ይሄ የምጥለን ነው። የማሆነውን ነገር መገዳደል የሌለባቸው ሰዎች የምገዳደሉት ድሆች ለምን ይተላለቃሉ? ምን ስላነሳቸው ነው? ለምንድን ነው እንደዚህ ግጭቱ የበዛው? ወገኖቼ ይሄ የብሔር ፖለቲካ እንደዚሁም የክልል መንታሊቲ ከእግዚአብሔር ሳይሆን የተረገመ ከሰይጣን ነው የመጣው። ይሄ ከኢትዮጵያውያን መንገድ ከኢትዮጵያ አስተሳሰብ ፖለቲካ አመራር ለዘላለም መነቀል ያለበት ነገር። ለልጆቻችን ይሄንን መርዝ አናስተላልፍላቸው በምንም አይነት። ልጆቻችን ይሄንን አይወርሱትም። ይሄ ከኢንተርናሽናል ወይም ደግሞ ከግሎባላይዜሽን ጋር የማይሄድ ሀላቀር አስተሳሰብ፣ ሀላቀር አሰራር፣ ሀላቀር ጦርነት፣
ሐላቀር ጥላቻ ነው በዚህ ኢትዮጵያ አትፈጥል እነን የምናስወግደው ታዲያ በሚንድነው ፍልፍት ቁጭ ብለን መገዳደል አስፈልገንም የሚበላ የሚበላ የሌለው ህዝብ ለምን በብድር ገንዘብ የተገዛውን ጥይት በርስ በርስ ላይ ይጠቀማል ለምን እነሱ እናረጋለን መታረቅ አለብን መያያዝ አለብን የኢትዮጵያ ፊውቸሪቲ የኢትዮጵያ ፊውቸሪቲ በመያያዝና በርቅ ውስጥ ነው ያለው ይሄንን ማድረግ ይኖርብናል አምስተኛ ለኢትዮጵያ ፈውስና ብልጽግና አስተዋጽኦ ማድረግ የማይችል ማንም ኢትዮጵያዊ የለምና በምንችልበት መንገድ ሁሉ ለመልካም ስራ እንነሳ ማንም ኢትዮጵያዊ መልካም ስራ መስራት ይችላል መልካም መናገር የማይችል መልካም መስራት የማይችል ኢትዮጵያዊ በኢትዮጵያ ምድር ላይ አልተፈጠረም ትምህርት ቤት ሄደ አልሄደ ባደገ አላደገ ያ ሆነ ይሆነ መልካም መናገር መልካም መስራት በመልካም መመላለስ የማይችል ኢትዮጵያዊ በምድራችን አልተፈጠረም አልተወለደም ስለዚህ ተያይዘን ወግኖቼ ደካሞችን እያነሳን ስራ እያስተማርናቸው አብረን እየተሰለም እንደ ሰው እየቆጠርናቸው እነሱንም ምንድነው እነሱን ፍሬያማ እናድርጋቸው እናድርጋቸው ስድስተኛ ሌላውን የምናጽናናው ያለንን በማካፈል ነውና በባህላችን እንደተለመደው ደሃውን እንርዳ በሽተኛውን እንፈውስ ምድሪቷን እናልማ እንደ አረመኔ አንገዳደል ይልቁንስ አንዱ የሌላውን ሸክም ለማቃለል እንነሳ እንረዳዳ ትልቁ መልካም ነገር ማጽናናት አንዱ የወደቀውን ሰው ሄደን ብናነሳ ይጽናናል አንዱ ይሄ በአዋጅ የሚሆን አይደለም በስብከትም የሚሆን አይደለም መምሪያ ለመስጠት እንጂ ይሄ በእያንዳንዱ ዜጋ ሄዶ ጎረቤቱን ማንሳት አለበት በቤቱ በመንገዱ ላይ የተቀመጠውን ማንሳት አለበት መደጋገፍ አለብን ይሄ ዘመኑ የመጣ ስለሆነ ይሄ የሚያጽናና ነው ልናደርግ እንችላለን ማለት ልናደርግ እንችላለን ማለት ሰባተኛ ለኢትዮጵያ ሰላምና አንድነት ምንም ፋይዳ የማይሰጥ ምንም ትርጉም የማይሰጥ የቆሸሸው ነገር ህዝቡን በሰላም እንዳይኖር እርስ በርስ ለማጋጨት መንግስትን ለማጥላላት ታቅዶ በአብዛኛው የመረጃ መገናኛ አውታሮች ጤናማ ያልሆነ ዜና የሚያስተላልፉ እና የዋውን ህዝብ የሚያወናብዱ ሁሉ ይህ ለኢትዮጵያ አይጠቅምም ይህ ለኢትዮጵያ ዋጋ የለውም ይሄ ለኢትዮጵያ ሰላም ምንም የማያደርግ ለወጣቱ ለአዛውንቱ ላለንበት ሁኔታ ምንም ስለማይጠቅም እናንተ በጌታ ስም እለምናችኋለሁ አቁሙ አገሪን የሚያፈራርስ ከዛ ወጣችሁ እዚህ መጣችሁ ደግሞ እንደገና አፍራሾች እንዴት ትሆናላችሁ እናንተ ገንቢዎች መሆን አለባችሁ የምታንጹ መሆን አለባችሁ ከውስጣችሁ የሚመጣ የሚፈውስ ከውስጣችሁ የሚወጣ የሚፈውስ መሆን አለባችሁ እንዴ አደጋ ፈርታችሁ አይደለም እንዴ ያልሆነውን ሆናችሁ አይደለም እንዴ እዚህ ሀገር ምድር የምትኖሩት ለምንድን ነው እዚያን ጊዜ እንደው የሚያቅፋችሁ ሰው ስለነበረ ነው እንደ የሚያቅፋችሁ ሰው ስለሌለ ነው እዚህ ያመጣችሁ አሁን ደግሞ እዚህ በእንትን ውስጥ ገብታችሁ ጎራ ፈጥራችሁ ምድርቷን የምታስጨንቁ የዋውን ህዝብ ግራ የምታጋቡ እግዚአብሔርን አትፈሩ እናንተ እዚህ ተቀምጣችሁ ከዚህ አደጋ ከዚህ ፍርድ የምታመልጡ ይመስላችኋል የሚፈሰው ደም በእያንዳንዳችሁ እጅ ነው ያለው ይህን እንድትጠነቀቁ አንድነት የሚያመጣ የሚያንጽና የሚያጽናና መልእክት እንድትናገሩ አደራ እላለሁ
ስምንተኛ የኢትዮጵያ ወጣቶች በሙሉ የኢትዮጵያን የተፈጥሮ ሀብት የኢትዮጵያን የተፈጥሮ በረከት የኢትዮጵያን የተፈጥሮ ውበት የተፈጥሮ ብልጽግና የቀደመው ትውልድ እንደምገባ ሳይጠቀምበት እንደቀረ ሁሉ ዛሬም ለነገ ተስፋ የሆኑት ወጣቶቻችንን እንዳያመልጣቸው በትምህርት መኮትኮት የሁላችን ኃላፊነት እድገት ከሰማይ የሚወርድ ሳይሆን በትምህርትና በትጋት ሌት ተቀን በመስራት የሚወረስ እንደሆነ ወጣቶቻችን እንዲገነዘቡት ማድረግ ትልቅ ኃላፊነት። ልማትና እድገት ከትምህርት አይቀድምም። ታሪካዊ ድህነታችንንና ድንቁርናችንን የምናስወግደው በትምህርትና ተክቶ በመስራት ብቻ ነው። ስለሆነም ብሩህና ተስፋ የሞላባቸው ወጣቶች ስላሉን እነርሱን በመደገፍና በማበረታታት ለአደጋ ሳይሆን ለጸብ ሳይሆን ለጥላቻ ሳይሆን ለተለያየ ነገር ሳይሆን ውጡ መንገድ ላይ ውጡ ድንጋይ ወርውሩ ለዛ አይነት ሳይሆን ወጣቶቻችን በውስጣቸው ያለውን እምቅ በስራ እንዲተረጉሙት ከጎናቸው በመሆን እነርሱን እንርዳቸው። ወጣቶችን ልንመራ እንችላለን። ይሄን መልካም ነገር አድርግ ብለን ብንነግረው ያደርጋል። መጥፎም ደግሞ አድርግ ብንላቸው ያደርጋል። እኛ እጅ ነን። ይሄንን ትውልድ አንመርዘው፣ አናጥፋው። እባካችሁ በተለይ ያልሆነው ነገር የምታወሩ ጎራ ፈጥራችሁ ዘረኝነትን የምታወሩ ዘረኝነትን ጎሰኝነትን እያንጸባረቃችሁ ወጣቱ ትውልድ ከትምህርት ይልቅ ጥላቻን በትምህርት ገበታ ላይ ከመቀመጥ መንገድ ላይ ቆሞ ድንጋይ መወርወር። በቅርብ ጊዜ አንድ እንትን ሰምቼ በጣም ገረመኝ። አንድ ሴትዮ ሌላዋን ሴት ታይና ምን ትላታለች? እንዴ ልጅሽ ኮሌጅ ገብቷል እንዴ ለካ አለችው። አለቻት አሁን አለቻት እና ምግን እንዴት ነው ያወቅሽው አለቻት። በቀደም ዕለት ድንጋይ ይዞ ሲሮጥ አየው። ተመልከቱ፣ ኮሌጅ ዩኒቨርሲቲ ድንጋይ የመሸከሚያ ቦታ ነው እንዴ ድንጋይ የምንጥልበት? ይህንን ቆሻሻ የሆነውን የተለመደውን በምድራችን ያለውን የመናናቅ የመጣላት ነገርን ወደ ኋላ መተው ነው እንጂ በትምህርት ገበታ ላይ ሆነን ወደፊት ለምድሪቷ ለእኛ ብርሃን የሆነው መስራት እንጂ ድንጋይ ይዘን መሮጥ ዘመኑ ነው እንዴ? የኢትዮጵያ ወጣቶች ልብ አድርጉ። አንድ ቀን ለኢትዮጵያ ያልፍላታል። ይህንን ከልቤ ነው የምነግራቸው። አንድ ቀን ለኢትዮጵያ ያልፍላታል። ለኢትዮጵያ ሲያልፍላት ግን ትምህርት የሌላቸው ቦታ አይኖራቸው። ዛሬ ድንጋይ ይዛችሁ በመንገድ ላይ በመቆማችሁ ያን ቀን የምቀጥራችሁ አይኖርም። ሌላ ቀርቶ ዘበኝነትን እንኳ ብታገኙ አትችሉም። ምክንያቱም ዘበኝነት እንኳ ትምህርትን የጠየቀበት ወደ ዘመን ውስጥ እየገባ ነው ያለ። ስለዚህ የትምህርትን ነገር በትኩረት ማየት ይኖርብናል። ተስፋ፣ የኢትዮጵያ መጽናናት፣ የኢትዮጵያ ተስፋ፣ የኢትዮጵያ ብልጽግና በወጣቶቻችን ውስጥ ነው ያለው። እነሱ መማር አለባቸው። እነሱ ማደግ አለባቸው። እነሱ ፊት ለፊት ያለውን ነገር ብሩህ እንደሆነ እየተናገሩ ቋንቋቸው ስራ አላገኘም፣ እንዲህ አይሆንም፣ እገሌ እንዲህ ነው፣ እሱን አቁሙና ተማሩ። የተማረ ሰው ቦታ አለው። ያን ለወጣቶቻችን ለመናገር ይፈልጋሉ። ዘጠነኛው በሮሜ መልእክት ምዕራፍ 13 ከቁጥር 1 እስከ 6 ላይ ያለውን ሁላችሁም ልብ አድርጋችሁ
ሁላችሁ የምትሰሙኝ መጽሐፍ ቅዱስ ያላችሁ መጽሐፍ ቅዱሳችሁን አውጡ። መጽሐፍ ቅዱስ የሌላችሁ እዛ ይተላል በሚሰሙት ልብ አድርጋችሁ መጽሐፍ ቅዱሳችሁን ፈልጋችሁ እንድታነቡ ይፈልጋለሁ። ምክንያቱም ይሄን አለመረዳት ብዙ የኢትዮጵያን ክርስቲያኖች የኤርትራን ክርስቲያኖች እየጎዳቸው ብዙ ነገር የማናውቀው ነገር ውስጥ እየገባን የእግዚአብሔርን መንፈስ እያሳዘን ነው። የእግዚአብሔርን መንፈስ ማሳዘን ማለት ነው እግዚአብሔር ያላለውን እግዚአብሔር ያለውን ንቀን እግዚአብሔር ያላለውን ስናደርግ መንፈስ ቅዱስ ያዝናል። ለአንድ ሰው ውርቀት ከመንፈስ ቅዱስ ሀዘን ሌላ ምን አለ? ምንም ሌላ ነገር የለው። ስለዚህ የሮሜ መልእክት የአዋርያ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 ከቁጥር 1 ጀምሮ አነበዋለሁ፣ ረጋብዬ አነበዋለሁ። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትን ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የምቃወም የእግዚአብሔርን ስርዓት ይቃወማል። የምቃወሙትም በራሳቸው ላይ ፍርድን ይቀበላሉ፣ ከሰው ሳይሆን ከእግዚአብሔር። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉት የሚያስፈሩ አይደሉምና ባለስልጣንን እንዳትፈራ ትወዳለኔ፣ መልካሙንም አድርግ፣ ከእርሱ ምስጋና ይሆንልሃል። ለመልካም ነገር ላንተ የእግዚአብሔር አገልጋይ ነውና የእግዚአብሔር አገልጋይ ነውና። በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ። ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። አሁንም የእግዚአብሔር አገልጋይ ነው የሚበቀል እግዚአብሔር። የእግዚአብሔር ሰው እንዴት እንደዚህ ያደርጋል? የእግዚአብሔር ሰው አይደለም እንዴ? የእግዚአብሔር ልብ አድርጉና ስሙ። ክርስቲያኖች ከሆናችሁ ሌሎች ይሉ ይችላሉ። የእግዚአብሔር አገልጋይ የሚበቀል ይበቀላል። በሕግ ዝም ብሎ አይደለም፣ በሕግ እግዚአብሔር በሰጠው መምሪያ የሚሰራውን መስራት ይኖርበታል። ስለዚህ ስለ ቁጣ ብቻ አይደለም፣ ነገር ግን ስለ ህልና ደግሞ መገዛት ግድ ነው እያለ ይቀጥላል። በእግዚአብሔር ቃል ውስጥ እንደምንመለከተው መሪዎችን የሚሾም እግዚአብሔር ነው። እግዚአብሔር ባስቀመጣቸው መሪዎች ላይ ክፉ ነገር መናገር ከእግዚአብሔር ቃል ጋር ስለምቃረን ክርስቲያኖች ማድረግ የሚገባን ለመሪዎች መጸለይ ነው። በገላትያ መልእክት ምዕራፍ 6 ቁጥር 1 ላይ ወንድሞች ሆይ ሰው በማናቸውም በደል ስንኳ ብገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በሕይወት መንፈስ አቅኑት። አንተ ደግሞ እንዳትፈተን ራስህን ጠብቅ ይላል። ይሄ ማስጠንቀቂያ ነው። መንፈሳዊ ነህ? ጌታ ኢየሱስን ታውቀዋለህ? መጽሐፍን ታነባለህ? እግዚአብሔርን አመልካለሁ ትላለህ? ከያ ከሆነ አስተውል ወንድሜ። እግዚአብሔር የሾመውን እየገነጣጠልክ ወይም ደግሞ ያልሆነውን ነገር እየተናገርክበት ብዙ ነገር ለስራው ለትጋቱ ለሚያደርገው ነገር መሰናከያ ስትሆንበት እግዚአብሔር አንድ ቀን አንተን ዋጋ ያስከፍልሃል፣ ዋጋ ትከፍላለህ። ነገር ግን መንፈሳዊ ነኝ ካልክ ምን ታደርጋለህ? በፍቅር እውነትን በፍቅር እየተናገርክ እውነቱ ይሄ ነው ብለህ ከሚመለከተው ሰው ጋር
ሐሳቢን ትገልጥለትና ይሄን ብታስተካክል መልካም ነው ብለ ታናግረዋለ እንጂ ለዓለም ወጥ ዝና ለማግኘት ስሜን ለማስጠራት ምን ያረግልሃል? ስሜ ብጠራ ታዲያ በመልካም ነገር ብጠራ አይሻል? በጥላቻ ሰውን ላይ ያለው ወደ ታች ስላመጣ ሰው ያከብርሃል? የሚያከብር ይመስል እንዴ? ማንም አያከብርህም። ሰው ይታዝብሃል። ተመዘንክ ቀለህም ተገኘህ ይላል የእግዚአብሔር ቃል። ተመዘንክ። ዛሬ ብዙ ክርስቲያኖች ተመዝነዋል። ከአንደበታቸው በሚወጣ ከሌሎች ጋር ስለሚያወሩ፣ በሚዲያ ላይ ስለሚያዝወሩ ሁለመናቸው፣ ሁላቸው፣ ልባቸው፣ ማንነታቸው ተመዝኗል። ወገኔ ወደ እግዚአብሔር ተመለስ፣ ወደ እግዚአብሔር ተመለስ። አዎ የእግዚአብሔር ተመለስ። ስለዚህ ከእግዚአብሔር ቃል የሚያልፍ ልዩ መገለጥ አለን ካላሉ በስተቀር እንኳ እግዚአብሔር በሾሞ መሪ ላይ ይቅርና በማንም ሰው ላይ ክፉ ቃል መናገር እንደሌለብን፣ ነገር ግን በየዋህነት መንፈስ የተሳሳተውን በእውነትና በፍቅር ማቅናት እንደምኖርብን የእግዚአብሔር ቃል ያዛል። ይሄ ነው የእግዚአብሔር ቃል ያዛል። ወይም አይ ይሄማ የኔ አይደለም ይሄ አይስማማኝም ካላችሁ፣ አዎ ከእግዚአብሔር በላይ ታውቁ ይሆናል፣ ወይም ደግሞ ከሌላ ምንጭ መገለጥ አገኝታችሁ ይሆናል። የእውቀታችሁ ምንጭ፣ የትችታችሁ ምንጭ፣ የወቀሳችሁ ምንጭ ምን እንደሆነ እንድታውቁ ግን ዛሬ ይለምናችኋል። ልዩ መገለጥ አላችሁ። ከዚህ ያለፈ ከእግዚአብሔር ከሰጠው ከዘላለማዊ ቃሉ ለየት ያለ ከዛ ያለፈ መገለጥ አላችሁ ወይስ እግዚአብሔርን ለመምከር ይቃጣችኋል? ኖ እንደ ሰው አይባልም። የእግዚአብሔር ሰዎች ይሄ ትክክል አይደለም፣ ትክክል አይደለም። ይልቁንስ ቃሉን እናጥና፣ የእግዚአብሔርን ቃል እናጥና፣ እንመለስ፣ እንፈወስ፣ እንመለስ። እኛም ሳናውቅ በዓለም ከዓለማውያን ጋር ተሰልፈን በጎናቸው እነሱ በሚነግሩን ነገር እየተነደምን እየተመረዝን መንገዳችንን እየሳት ምን ማለት ነው? ይሄ ምን ማለት ነው? ኖ እንደሱ አናደርግ። እንደሱ ጥሪያችን እንደዛ አይደል። ሰዎች ስለ ይሄ ያ ይሄ ነው ስላሉ እኔና እናንተ እነሱን የመከተል ጥሪ የለንም። እነሱ አንተን የመከተል ጥሪ አላቸው። አንተ ግን ዝቅ ብለ ከነሱ ጋር የነሱን ገለባ ስትሰማ ስትበላ ምን ትሆናለ? እንደነሱ ገለባ ትሆናል። ስለዚህም ተጠንቀቅ፣ ተጠንቀቅ። የእግዚአብሔር ሰው እግዚአብሔር ከጠራ የእግዚአብሔርን ፍቅርና ምሕረት የተለማመድክ ከሆን ተጠንቀቅ፣ ተመለስ። አንደበትህን ጠብቅ፣ ህይወትህን ጠብቅ፣ አካሄድህን ጠብቅ። እግዚአብሔር ይርዳ። አስረኛ ዛሬ በኢትዮጵያ በሁሉም ሰው መታሰብ ያለበትና ከመካከላችን ማስወገድ የሚገባን የህዝባችን ከልብ ያለመቀባበልን ከልብ ያለመተማመንን መርገም ነው። ይሄ ለዘመናት ምድራችንን ያሰቃየ ነው። አለመተማመን፣ አለመቀባበል፣ አለመከባበር። ትንሹ ይሄ ነገር ይሄ ታች ያለው ላይ ያለው ለመውቀስ፣ ለምን ለፍተ ተግተ ላይ አትደርስም? ያን ከመውቀስ ለምን አታምነውም? እሱ የሚሰራው ነገር ትክክል ነው፣ ለሀገር ነው፣ ይጠቅማል ብለ በእምነት ለምን አንቀበለው? ስለዚህ በኢትዮጵያ ውስጥ ትልቁ በሽታ ትልቁ የራስ ምታት ለኢትዮጵያ መንግስት ዛሬ ራስ ምታት የሰራተኞች አለመተማመን፣ የህዝቡ አለመተማመን፣ የሽማምንቱ አለመተማመን ነው። አለመተማመን እዚህ ነገር እንዲህ ይላል፣ ውስጡ የቆሸሸ ውስጡ ጨለማ ነው
በአፉ ላይ ግን ፈገግታ አለ፣ የውሸት ፈገግታ። ያን ፈገግታ የእስራኤል ቅዱስ እግዚአብሔር ከምድራችን ላይ ያስወግደው። እያንዳንዱ ኢትዮጵያዊ በልብ ንጽህና ኃላፊነቱን መወጣት፣ አገሩን መውደድ ይጠበቅበታል። ያ ትልቁ የመፈወሳችን ዘመን እንደደረሰ ግልጽ ያደርጋል። ሳይተማመኑ አብሮ መግባትና መውጣት፣ በትጋት ሰርቶ ፍሬያማ ውጤት ማስገኘት በምንም አይነት አይቻልምና። ከዚህ በሽታ የሰራዊት ጌታ እግዚአብሔር ብቻ ይፈውሰን፣ ኢትዮጵያን ይፈውሳል፣ የኢትዮጵያን ሕዝብ ይፈውሰው። ውድ ወገኖቼ፣ የኢትዮጵያን ሰላም እድገትና ልማት የምናፋጥነው ሁላችንም በመያያዝ በኢትዮጵያዊነት ህብረት ሊባርጉ በኢትዮጵያዊነት ህብረት ስንሰማራ ፈውሳችን ይፈጥናል። ያነ ከኛ አልፈን ለጎረቤት አገሮችም በረከት እንሆናለን። በዚያን ጊዜ ያሁኑ የመረባበሽና የመፈራረስ ዘመቻ ታሪክ ብቻ ሆኖ እንደምቀር ምንም ጥርጥር የለኝም። ዛሬ ያለንበት በምድራችን ያለው ውካታ ውጣ ውረድ ያልፋል፣ በእርግጥ ያልፋል። በመልካም መንፈስ በመልካም ሁኔታ ያልፋል። አስተዋዎች ሲነሱ፣ አስተዋዎች ከእግዚአብሔር ራእይ ያላቸው ምረት ምን እንደሆነ የሚያውቁ ማስታረቅ ምን እንደሆነ የሚያውቁ ሰውን ዝቅ ማድረግ ትክክል እንዳልሆነ የሚያውቁ ይነሳሉ። እነሱ ፈውስን ያመጣሉ። የእስራኤል ቅዱስ እግዚአብሔር እነሱን ያብዛልን ያብዛልን። እግዚአብሔር ኢትዮጵያን ይባርክ፣ የመጽናናት ዘመን ይሁንልን። በጣም በጣም ወዳችኋለሁ። ሁላችን ተመልሰን በመልካም መንገድ በንጹህ መንገድ በንጽህና መንገድ ላይ እንገናኛለን። ስንገናኝ እንተቃቀፋለን፣ እንያያዛለን። ለአንድ ዓላማ ለአንድ ራእይ እንወጣለን፣ እንገባለን። እግዚአብሔርም ያስችልናል። እግዚአብሔር ለዛ ያብቃን። ጌታ ይባርካችሁ። Thank you.